የነብር ጅራታ ይዞ ከያዙም አይለቁ ሆኗል ነገሩ አሜሪካ በአማራ ክልሎ ውጊያ ወፍንክች ብላ አራት ኪሎን ማነቋ ሲሰማ ለቀናት ከባባድ ውጊያ ሲደረግባቸው ከነበሩ የአማራ ክልል አካባቢዎች መከላከያ ለቁ መውጣት መጀመሩ ዜና ዛሬ ከቀትር በኋላ ወጥቷል መከላከያ አሊያም የፌዴራል መንግስቱ እስካሁን በይፋ ባይናገራቸውም በርካታ ዜናዎች ከወደ ውጊያዎች እየወጡ ነው ከነዚህ ውስጥ ማንዱ የሆነው ከባድ ውጊያ በተደረገበት ይፋት ላይ ሰፍሮ የነበረ መከላከያ ለቆሞ ጣት ጀመረ ሲባል በጎጃም ወጀል በጎንደር ማክሰኝት ና በአዲስ አበባ ጫፍ ሜጫ ላይ የሞት ሽረት ውጊያ መደረጋቸው እየተሰማ ነው መሀል ሜዳ ላይም ቢሆን አሁንም ውጊያዎች እንዳሉ እየተገለጸ ነው በዚህ መሀል ላይ ነው የአሜሪካ ስትንፋስ የሚባሉ ልሳኖቿ አራት ኪሎን ያፋጠጡ ዜናዎችን አከታትለው እያወጡ ብቅ ያሉትም ሚኒስትር ዶክተር አብይ አህመድ የሚመሩት የፌዴራል መንግስቱም በቀጥታ እጁን ወደ ሩሲያ አዙሮ ታይቷል ይህ በእንዲሳለ ታዲያ ከወደ ጎንደር የወጣው መረጃ ፌዴራል መንግስቱን ሌላ ቅርቃር ውስጥ የከተተ ሆኗል የፋኖ ኃይሎች በቅዳሜና እሁዱ የጎንደር ውጊያ ያቀድነውን አሳክተን ወጥተናል ሲሎ በዚያውም ይላሉ የፋኖ ኃይሎች በዚያውም በማንኛውም ጊዜ የፈለግነው ከተማ መግባት እንደምንችል አሳይተናል ሲሉ በቢቢሲ አማርኛ በኩል ይድረስ ለ4 ኪሎ ግልባጭ ለባህር ዳር ብለው ተከስተዋል አሁን ላይ በመከላከያም ሆነ በፌዴራል መንግስቱ በኩል በይፋ ባይነገርም አንዳንድ የዜና መረጃ የሚያጋሩ ገጾች ግን ልዩ ኮማንዶ ቀይለባሽ ጦር ወደ አማራ ክልል በብዛት ማቅናቶን አሁንም እንደቀጠለ ነው እያሉ ነው መከላካያ ሰራዊትም በይፋ የፌስቡክ ገጹ ላይ ከውስጥ ጦርነት በተጨማሪ በድንበር በኩል የመጣን የአልሻባብ ጥቃት ተከትሎ በክፍለ የጦር ደረጃ ዝግ ስብሰባ እያደረኩ ነው ሲል አሳውቋል ነገሮች ነገሮች ላይ እንደ እሬቷ ምርር ቆም ጥጥ እያሉ መጥተዋል ሰላም ውዲያ እንደ አፍታ ሚዲያ ትክታቴዎቻችን በጠለው ገለበጠኝን ዛሬም የሚያስቀኙትን ከኢትዮጵያችን ሰማይ ስር ከተሰሙት የተመረጡትን ጀባን ላቹአለን አብራችሁን ሁኖ ሰናይ ቆይታ በአማራ ክልል እየተደረገ ያለው ውጊያ አሁን ላይ የነብርን ጅራት ከያዙም አይለቁ ሆኗል አሁን ላይ በፌራል መንግስቱ በኩል በይፋ ባይነገሩም አደገኛ ውጊያዎች እየተደረጉ ነው ከአንዳንድ አካባቢዎች ላይ መከላከያ ለቆ መውጣትና በሌላ አቅጣጫ የሚመጠውን የፋኖ ኃይል ለመመከት በሚል ቦታዎችን ለቆ እየወጣ እንደሆነ ሲገለጽ የፋኖ አይሎች በዛ መጡ ሲባል በሌላ በኩል እየሄዱ ነው ነገሮች አሁን ላይ እንደ ሬት ምርር ቁምጥጥ እያሉ መሆኑን ደግሞ አለ አቀፍ መገናኛ ብዛን ሳይቀሩ ያስተጋቡት ነው የአሜሪካን አቋም ያንጸባርቃል የሚባሉ ሚዲያዎች ሳይቀሩ የፌዴራል መንግስቱ በውጊያው አደገኛ ቅርቃሮ ሳይገባ አልቀረም በሚል ርዕሰ ጉዳይ የጎንደር እና የሰሜን ሸዋን ብሎም የጎጃም ውጊያዎችን በማንሳት ሌላ ራስ ምታት ሆነዋል የባሳ ታምጣ ታዲያ የፌዴራል መንግስቱንም ሆነ የህወት ከፍተኛ ምራሮች በተለየ ሁኔታ ነጌታቸው ረዳን አደገኛ ወጥመድ ውስጥ ያስገባ ዜና ዜና ወጥቷል በትግራይ በረሃ ብቻ ከ ሺህ በላይ ሰዎች መርገፋቸው ዜናን አሶሺትድ ፕሬስ ሁሉም የወቀው ሲል በዓለም አቀፍ ደረጃ ባለው ገጾ አደባባይ ላይ አውጥቶታል አሜሪካን በአማራ ክልል ውጊያ ላይ ወይፍንክች ማለቷን እያንጸባረቁ ነው ልሳኖቿ የአሜሪካን ጥርስ መንከስ ያየው የጠቅላይ ሚኒስትር አብይ አህመድ መንግስትም በይፋ አሁን ላይ ወደ ቭላድሚር ቭላድሚሮቪች ፑቲኗ ወደ ሩሲያ አንድ ጥያቄንም ማቅረቡ እንደ ደግሞ ዛሬ በወጣ ዘገባ ላይ ተመላክቷል አሜሪካ ጥርስ የነከሰችበትን ሩሲያ አፍሪካ ጉባኤን እኛ እናስተናግድ አሊያም ደግሞ አዲስ አበባ ታስተናግድ የሚል ጥያቄ ነው የኢትዮጵያ የፌዴራል መንግስቱ በሩሲያ የኢትዮጵያ አምባሳደር በኩል አቀረበ የሚል ዜናን የሩሲያ የዜና ወኪል ታስ ያወጣው ከዚህ በተጨማሪ የኢትዮጵያ መንግስት በሩሲያ የስንዴ ማዕቀፍ ውስጥ መካተት አለባት የሚል ጥያቄ ማቅረቡ ምን የተገለጸው እዚህ ማዕቀፍ ውስጥ ኤርትራ ስትካተት ኢትዮጵያ መቅረቶ ይታወሳል አሁን ላይ አምባሳደሩ በይፋ ይህን ጥያቄ እንዳቀረቡ ደግሞ ታስባወጦ ዘገባ ላይ ተመላክቷል ኢትዮጵያ ከራሴ አልፌ ስንዴ ኤክስፖርት እያደረኩ ነው በምትልበት ጊዜ ላይ ስለ ስንዴ ስጦታ ሞስኮን መማፀን ዜና መውጣቱ እርስ በራሱ የሚላተም ሆኗል ማሞ ሌላ መታወቂያው ሌላ ሆኗል መሬት ላይ የረገጠው ጉዳይ ታዲያ ጠቅላይ ሚኒስትር አብይ አህመድ በሰሜኑ ጦርነት ትከሻችን ዝሏል ሲ ሲሉ በፓርላማ ቀርቦ የተናገሯት ጆሮዋን ሰርስሮ የገባው አሜሪካ ጊዜው አሁን ነው ብላ የአማራ ክልሉን ውጊያ ንጹሃን ላይ የደረሱ እልቂቶች ፈለፈለች እየፈለፈለች በማውጣት ወይ ፍረድ ወይ የሚል አደገኛ ሸምቀቁ ማስገባቷን ዓለም አቀፍ የዜና ቋቶች አሁን ላይ ነው በፌራል መንግስቱ በኩል ፋን የሚባል ሽፍታ ልክ አስገብተኗል ቢባለም በጎን ግን መሬት ላይ ያለው ጉዳይ በርካታ ተቋሚ ፓርቲዎችና ፓርቲን ጨምሮ ማይ አድና እንደሚያወጡት ከሆነ መከላከያው ወደ አማራ ክልል እየገባ ከባር ጉዳት እየደረሰበት መሆኑን ሲገልጾ በጎን ደግሞ ሽምግልናዎች በተደጋጋሚ የተመከሩ ይሎች በኩል የነብር ጅራ ተይዞ ከያዙም አይለቁ የሚለው የመለኛው የሀገሬ ብሄል ከአራት ኪሎ ዳር መቀሌ እስከ ጨፍዮ ፍላሚንጎ እያስተጋባ ነው በዚህ ላይ ነው ወደ ጎንደር ገባው ጣ አለ የተባለው የፋኖ ኃይል አላማይን አሳክቼ ነው ማለቱን ቢቢሲ አማረኛ ያስነበበው ቢቢሲ አማረኛ ከአይን ማኞች ያገኘውት ባለው ዘገባ ከሆነ በተለያዩ የአማራ ክልል አካባቢዎች ላይ ለውራት የዘለቀው በፋኖ ታጣቂዎችና በመከላከያ ሰራዊቱ መካከል የሚደረገው ግጭት ይለዋል ሶ ነገር ግን በርካታ ዓለም አቀፍ መገናኛ ብዛንን ጨምሮ እውነታውን የሚያሳየው ከሆነ ጦርነት ሆኗል አሁንም እንደቀጠ የተሻለ ቢቢሲ ከተለያዩ ስፍራዎች መረጃ አግኝቻለሁ ብሏል መስከረም 13 ቀን 2016 ዓ.ም ግን በታሪካዊቷ የጎንደር ከተማ ላይ የተደረገ ውጊያ ሌላ መልክ እንደነበረውና የፋኑ አይሎች የፈለግነውን አላማ አሳክተን የወጣ ነው የሚል ነገር ነው ቢቢሲ ሰማው ያለው በጎንደር በከተማዋ ውስጥ በሚገኙ ማራኪ ልደታና ቀበሌ 18 ተብሎ በሚጠራው አካባቢዎች ላይ ከፍተኛ ተኩስን ያስተናገደ አደገኛ ውጊያ በሰንበቱ ተደርጓል ለደንነቱ ሲል ስሙን እንዳይጠቀስ የጠየቀ የከተማ አንድ ነዋሪ ግጭቱ የተፈጠረው ፋኖ ሁለት እስር ቤቶች ላይ ጥቃት በመፈጸሙ እስረኞችን ማስለቀቁን ተከትሎ ነው ብሏል ይህ ማለት ደግሞ ፋኖ እንደሚለውም ዓላማውን አሳግቷል የሚል ጥያቄን ያስነሳል ነዋሪው አክሎም በፖሊስ ጣቢያዎች ላይ የተፈጸመው ጥቃት ተከትሎ በከተማ አብዛኛው አካባቢ ላይ ከፍተኛ የተኩስ ሩምታይ ሲሆን በዚህም ሰላማዊ ሰዎች ላይ ጉዳት መረሱን ገልጿል ፋኖ አሁን ላይ ወደ ከተማዋ ገብቼ ምንም ያደረኩት ነገር የለም አላማዬን አሳክቻለሁ ቢለም የፌዴራል መንግስቱ መከላከያ ሰራዊት ባወጣው መግለጫ ላይ ግን ዘርፎን ጦት የሚል መግለጫ መውጣቱ ይታወሳል የፋኖ የህዝብ ግንኙነት ኃላፊ ግን ከሱን አይቀበለውም ተብሏል ከተማዋን ለስድስት ቀናት ተቆጣጥረን በነበረበት ወቅት ላይ ምንም ነገር አልነካንም አሁንም ባንኮችን ሳይቀር ተቆጣጥረን በነበረ በት ወቅት ላይ ሸማቾች ልንዘርፋ እንችልም ሲል ለቢቢሲ ተናግሯል በሌላ በኩል ሁለቱ የጎንደር ከተማ ነዋሪዎች ከፍተኛ ተኩስ ስለነበረ ዝርፊያውን ለማጣራት እድል እንዳላገኙ የገለጹ ሲሆን ከተማዋን ለቀና ሲንጣት የነበረው ከባድ መሳሪያ ተኩስ ግን በነዋሪዎቹ ላይ ጉዳት ሊያደርስ እንደሚችል ስጋታቸውን ነግረውኛል ብሏል ለቢቢሲ ቃሉን የሰጠው የፋኖ የህዝብ ግንኙነት ኃላፊ ሆኖ ስሙ እንዳይግለጽ የፈለገው አካል እንዳለው ከሆነ አሁን ላይ ወደ ጎንደር ከተማ የገባ ነው አላማችን ለማሳካት ነበር አሳክተናል የታሰሩን አስፈትተናል ብሏል በዚህ ወቅት ላይ ታዲያ መከላከያ ሰራዊት ወደ ጎንደር ከተማ ለመግባት የሞከረን የፋኖ ነው ኃይል ደመሰስኩትኝ የቀሩትን ደግሞ ከከተማው አስወጧቸው ማለቱ ይታወሳል በቁጥር ማምሳ የሚጠጎ የፋኖ ታጣቂዎችና ከፍተኛ አመራሮችን ገድ ማለቱ ይታወሳል ዜና ግን በጭራሽ እውነት አይደለም ሲል የፋኖ የህዝብ ግንኙነት ኃላፊ ገልጿል እውነት ነው መስዋዕትነት አለ መስዋዕትነት የተከፈለው ግን 50 የሚጠገ የተባለው በፍጹም ነጭ ሸት ነው ብሎታል አሁን ላይ ተገድሏል በሚል ስማቸው የተዘረዘሩ አካላትም ቢሆነው በቅርቡ በይፋ ይቀርባሉ በአካልም ስለመኖራቸው ያረጋግጣሉ ብሏል አሁን ላይ በመከላከያ ሰራዊትና በፋኖ በኩል የሚወጡ መግለጫዎች እርስ በራሴ የተጋጮ ነዋል መሬት ላይ ካለው አቅ ጋር ማን የታረቀው ለሚለው ግን አለም አቀፍ መገናኛ ብዛን አሜሪካን ማኞች አገኘን በሚሉት መረጃ ከሆነ የፋኖ ኃይሎች አሁን ላይ የጀመሩት የደፈጣ ውጊያ መንግስት ኃይል ላይ ከባድ ጉዳት ማስከተሉን ደግሞ ዛሬ አሶሽየትድ ፕሬስ በወጣው ዘገባ ላይ አመላክቷል ከጎንደር በተጨማሪ በኡር ውጊያ ላይ በማክሰኝትና ቆላድባ ከተሞች መተኩስ መኖር ነው አሪዎች በዚህም ሳቢያም ከጎንደር ወደ ባህር ዳር በሚወስዶ መንገድ ላይ ትራንስፖርት መቋረጡን ነዋሪዎች አረጋግጠዋል ባለፈው አመታም አምሌ መጨረሻ የተባባሰው በፋኑ ታጣቂዎች ና በመከላከያ ሰራዊት መካከል የተጀመረው ተኩስ በአብዛኛው የክልሉ አካባቢ አሁንም ድረስ እየተካሄደ መሆኑ ተገልጿል ታዲያ በዚህ ላይ ነው የብሪክሱ ትኩሳት የተጨመረባት አሜሪካ በልሳኖቿ በኩል የፌዴራሉ መንግስት አንድ ጥይት ሰት ተኩስ በዶላር ለማንበርከክ ስራ ጀመረች የተባለው አሁን ላይ አሜሪካ በአውሮፓ ህብረትም ሆነ በተመድና በሌሎች ከፍተኛ ተቋማት በኩል በተለይ ደግሞ አይ በመጠቀም የፌዴራል መንግስቱን ከባድ ትኩሳት ለቃበታለች የሚባለው እንደሚታወሰው አሜሪካ በልዩ መልእክተኛዋ በኩል ማይካመር ቀድሞ የተያዘ አጀንዳ የፕሪቶሪያው የሰላም ስምምነት አፈጻጸም ለማየት የነበረ አንድ ጉባኤ ላይ የአማራ ክልል ውጊያ በጦር ኃይል አዛዦች በኩል ተራና የሽፍታ ሙከራ እንደሚባለው ሳይሆን ከግማሽ ሚሊየን በላይ የአሜሪካ ዶላር በ በዘጠኝ ቀን ውጊያ ብቻ ማስወጣቱን የገለጸችው ከ 360 ዲግሪ ጠምዝዛ አሁን ነገሮችን አማራ ክልል ላይ ከተዋለች የፌደራል መንግስቱም አደገኛ ቅርቃር ውስጥ እንደገባ መረጃዎች እያመላከቱ ነው በየቀኑ ግን ንጹሀን እየረገፉ ነው የኢትዮጵያ የሲቃ ድምፅ አሁንም እንደቀጠለ ነው አንድ ሀፍታዎች ነን ሰላማችሁ ይብዛ ሀገራችን ኢትዮጵያ ንክፎች ስራ ይሰውርልን በደና ጤና ይስጥልኝ